በጉልበት ነው መጣ ካለ ደግሞ ከስሜኑ ጦርነት መማር ካልቻለ በደንብ አድርገ ማስተናወል በጉልበት አይሆንም አይፈቀድ ሁሉም ልዩ ኃይል በሳይዙ ልክ አለው። በሌላ ነጋገር አገር በሚመስል ደረጃ 14 15 ሪንጀር አለ አይቻለኝ አንደኛውን ክልል ኃይል እንዲኖረው ሌላውን ክልል ግን ኃይል እንዳይኖረው ግን አናደርግም ይህ ኢትዮጵያ ውስጥ አይተሰም ጋር አብሮ ሙተዋል ከኛ ጋር ህይወታቸውን አሳልፈዋል ከኛ ጋር ቆስለዋል ደምተዋል በሌላ አነጋገር ኢትዮጵያ 14 ርንጀር አይቻልም ሁለት ትሪንጀር ነው የሚፈቀደው ከህገ አንፃር አንጻር ላይ እነዚህ ኃይሎች ህጋዊ አይደሉም ህገ መንግሥቱ እውቅና አይሰጣቸው እኛም በየመንደሩ በየክሉም ለሚደራጀው ኃይል ጋር ፖለቲከኛው ባመፀ ቁጥር ከእሱ ጋር መጋጨት ሰለችል። እኛ መዋጋት ያለም ከኢትዮጵያ ውጭ ላለው አንድ ኢትዮጵያ እንዲያውቅል የምንፈልገው በአገሪቷ የጸጥታ ኃይል እንዲገነባ የሚፈቅደው ህገ መንግስቱ መከላከያና ፌዴራል ፖሊስ ይህ ይታወቃል በየክልሉ ያለው ልዩ ኃይል ልዩ ኃይል በሳይዙ ልክ አለው በሌላ አነጋገር ሀገር በሚመስል ደረጃ 14 15 ሪንጀር አለው አይቻልም ይሄ ይሄ እንዴት አድርገን እንጠቀምበት የሚል እንደዚሁ ዝም ብሎ በሞራን የተገባበት አይደለም ለረጅም ጊዜ ጥናት ተደርጎበት ጥናቱ ምንድን ነው የሚያተኩረው የሚለው ነገር አንደኛ ይህ ኃይል ምንድን ነው ጥንካሬው የሚለው የክልሎች ልዩ ኃይሎች በሙሉ አንደኛ የክልላቸውን ጸጥታ ይጠብቁ ነበር ሁለተኛ ከኛ ጋር ሆኖ አብሮ ይሞቱ ነበር ምንም ጥያቄ የለው ከኛ ጋር አብሮ ሞተዋል ከኛ ጋር ህይወታቸውን አሳልፈዋል ከኛ ጋር ቆስለዋል ደምተዋል ይህ ኃይል ይሄን የመሰለ ትልቅ ኳሊቲ ያለው ግን ይህም በሙሉ ግን እኛንን እየመራ ናቸው ያለ ነው መከላከያ ነው የሚያስተባብራቸው የሚመራቸው በክልል ጸጥታ ኃይልም አገር በሚጠይቀው ሰላም ኃይልም ይሄን የሚያሉ። ይሄን ኃይል መልክ ለማስያዝ ጥንካሪያቸው ይሄ ነው። ግን ደግሞ አወቃቀሩ ደግሞ ጉለት አለው። አሁን ሁለት ነገር መለየት መቻል አለብን። የልዩ ኃይሉን ጥንካሬ መስዋዕትነትና ልፋት ሌላ ነው። ሁለተኛ ደግሞ እጥረቶች አሉ እንደ አገር። እጥረቶቹን ምንድን ነው ሪፈራንሱ? ህገ መንግስት ነው ከህገ መንግስት አንጻር ስናይ እነዚህ ኃይሎች ህጋዊ አይደሉም ህገ መንግስቱ እውቅና አይሰጣቸው ለክልል ኃይል የሚሰጠው መደበኛ ፖሊስን ብቻ ነው ህገ መንግስቱ የታጠቀን ኃይል የሚሰጠው አንደኛ መከላከያ ሁለተኛ ፌደራል ፖሊስ ሶስተኛ ደግሞ መደበኛ ፖሊስ ከዚህ ውጭ ህገ መንግስቱ አይልም ይህ ኃይል ህጋዊ አይደለም ማለት ነው አወቃቀሩ አንድ ስለዚህ ወደ ህጋዊ መስመር እናስይዘዋለን ወደ ህጋዊ መስመሩ እንዲገባ እናደርገዋለን ነው በሌላ አነጋገር ኢትዮጵያ 14 ሪንጀር አይቻልም ሁለት ሪንጀር ነው የሚፈቀደው አይደለም ለህዝቡ ለኛ ለወታደሮች መለየት አቅቶናል ሪንጀሩ ይህ አይቻልም። አንዱ ጥናቱ የሚያጠነጥነው ነገር ህጋዊ መስመር ማስያዝ እንዳለብን። ሁለተኛ የኃይል አገነባቡ ብሔር ተኮር ነው ምን ማለት ነው ብሔር ተኮር ብሔር ተኮር ማለት ደግሞ ለኦሮሞ ህዝብ ሞታ አለው ብሎ ቃል ይገባል አማራ ውስ ጉዳዩ አይደለም ማለት ነው በግልጽ አማርኛ ጉዳዩ አይደለም አማራው ደግሞ ይመጣና ለአማራ ህዝብ ሞታ አለሁ ይላል ኦሮሞውስ ጉዳዩ አይደለም ብሔር ተኮር ስለሆነ አገራቀፍ የሆነውን አብሮነት የመኖር የህዝቦችን አንድነት ይሸረሽራል አንደኛ ብሔር ተኮር መሆኑ እጥረት አለበት ማለት ነው ሶስተኛው ነገር ደግሞ በዚህ ኃይል ላይ የአገሪቷን የፖለቲካ መፍቻ መንገድ አበላሽተዋል የፖለቲከኛው መፍቻ መንገድ ያበላቸው በምንድን ነው በየትም አገር በእኛ ህገ መንግስት ፖለቲካና ጉልበት አብሮ አይሄዱ በእኛ ሀገር ፖለቲካና ጉልበትን የሰጠው ህገ መንግስቱ በህዝብ ለተመረጠ ብቻ ስለዚህ ፖለቲከኛው በሀሳብ ማሸነፍ ሲያቀተው ሌላ በትራለሁ ማለት ነው የታጠቀውን ሀይል ያነሳል ሶስት ዓመት ሙሉ ጦርነት የቆየ ነው ለምንድን ነው ፖለቲከኛና ሀይል ተገናኘ ትግራይ ላይ ፖለቲካውን ያዙ ወታደር ፈጠሩ ስለዚህ አርፈ ተቀመጥ ኢትዮጵያ እንበተናታለን እንዲናረጋታለን እንዲናረጋታለን እንዲናረጋለ ታንተዋል የመፍቻ መንገዱን አበላሸው አንዱ ጥናቱ የሚያዞረ ዞሮ ሶስተኛው ነገር ይሄ አራተኛ ያለበት እጥረት የብሔራዊ ለአገር እና ለሁሉም ህዝቦች የሚሞተውን ኃይል መገዳደር ቻለ ተገዳዳሪ ኃይል ተፈጠረ አንተምተው አንተምተው ለማለት ጉልበት አለኝ ማለት ጀመረ ይሄ በማናየ ነው ሶት ዓመት ጦርነት ነው በዚህ ነው ስለዚህ ጥናቱ ህገ መንግስቱ ወደሚለው ይሄ ጥናቱ ህዝቡም ሆነ በሌላም የተደረገው ይህ ሀይል ልክ አይደለም ማለት ከጀመረ ሶስት ዓመት አራት ዓመት አድርጓል ግን የትኛውን እናስቀድም ነው ለምንድ ነው ታዲያ በጊዜው በሰዓቱ እንዲህ ያላረጋችሁት ከሆነ የነበረው ስርዓት ሌላ ችግር ስለነበረው ነው አሁን ያለው አሁን ያለው ደግሞ ደረጃ ሰጥ መጀመሪያ ይህን ኃይል የእኛ የራሳችን ኃይል ነው እንጠቀምበት ሁለተኛ ትልቁን ኃይልን ወደ ትክክለኛው ቦታው ልኬታው እናምጣው ይህኛው ኃይል ግን የአማራ የኦሮሞ የጋምቤላ የቤኒሻንጉል የሲዳሞ የደቡብ ሶስቱ የሱማሌ የአፋር ሁሉም ልዩ ኃይል አለው ይህ ኃይል ግን ቅድም እንዳልኩት ከእኛ ጋር የሞት የተሰዋ ነው ይህንን ኃይል እንደገና ሪፎርም እናርገው ሪፎርም አድርገን እናደራቸው የሚል ውሳኔን የተወሰነው እንበትነው አላለ ትጥቁን እናስፈታው አልተባለ ሪፎርሙ ደግሞ እንዴት አድርገን ነው የምናደረገው እንዳቅም ወስደን መከላከያ መግባት ያለበት መከላከያ እናስገባው ፌዴራል ፖሊስ የሚገባው ፌዴራል ፖሊስ እናስገባው መደበኛ ፖሊስ መሆን የሚፈልገው ደግሞ መደበኛ ፖሊስ እናርገው ይህ ክፋት አለሁ ህግ ማስያዝ ይህ እኮ የክፋት ጉዳይ አይደለም ይሄ ይሄኮ የህግ መንግስቱ ጉዳይ ነው ጊዜ የሰጠነውም ስላልደረስንበት ነው ሌላ ችግር ስለነበረ ነው አገሩ ይህንን ኃይል ተጠቅመን ወደ ህጋዊ መስመር እናስገባው ስለዚህ ፕሮግራሙ ወደ መከላከያ ማስገባት ወደ ፌዴራል ፖሊስ ማስገባት ወደ መደበኛ ፖሊስ ማስገባት በማን በራሱ ምርጫ በምን ክብሩን በማይነካ በምን ሞራኑን በማይነካ በምን ጥቅሙን በማይነካ ወደዚህ ኃይል እናስገባ ይህን የተያዘው ፕሮግራም ይሄን ይዘን አፈጻጸሙ ላይ ደግሞ እኩል እናደራጀዋለን። ይህንን ወደዚህ ከመሄዳችን በፊት አፈጻፀሙ ላይ ምንድንነው የተደረገው ይሄ ጥናት ለሚወስነው አካል ነው የቀረበው የሀገሪቷን የጸጥታ ኃይል እንዳቅም ለመጠቀም የክልሎቹን ልዩ ኃይል እንዳገን ለመጠቀም ይሄ ጥንካሬ አለው ይሄ ደግሞ እጥረት አለው ጥንካሬውንና እጥረት የምንለውን ደግሞ ሪፈራንሳችን ህገ መንግስቱ ነው ጥናታችን መነሻ የሚያደረገው ደግሞ የሌሎች ሀገሮች ልምድ ነው ጥናቱ መነሻ የሚያደረገው ደግሞ እኛ ጋር የደረሰው ጠባሳ ነው ብለን ለሚወስነው አካል ሁሉም ክልሎች ባሉበት የክልል አመራር ባሉበት ሁሉም የመንግስት አመራር ባሉበት ጥናቱ ላይ ለረጅም ጊዜ ተዋይተው ወሰኑ ይህንን ጥናት ሊያስፈጽም የሚችል አንድ ብሔራዊ ኮሚቴ መቋቋም አለበት አሉ ያ ብሔራዊ ኮሚቴ ከመከላከያ ከብሔራዊ ደህንነት ከፌዴራል ፖሊስ ከህግ ከፖለቲከኞቹ ሁኖ ተቋቋመ የተቋቋመውበት ዋነኛ ምክንያት አፈጻጸሙ ላይ ጉለት እንዳይኖረው ነው በጥንቃቄ እንዲሰራ ነው አቅም እንዲሆን ይህን አድርገን ነው እየሰራን ያለን ይሄ ቤተኛው መንገድ ለኛ ለወታደሮቹ ደስተኞች ነን ለህዝቡ ደግሞ የበለጠ ደስተኛ ብሔርን ማያ ዘርን የማይመርጥ ኢትዮጵያ የሆነ የጸጥታ መዋቅር መገንባቱ ከማንም በላይ ደህንነቱን የሚጠብቅለት ኃይል መኖሩ ከማንም በላይ ህዝቡ ይፈልገዋል እኛም በየክልሉ በየክሉን ለሚደራጀው ኃይል ጋር ፖለቲከኛው ባመፀ ቁጥር ከሱ ጋር መጋጨት ሰለችን እኛ መዋጋት ያለም ከኢትዮጵያ ውጭ ላለው ስለዚህ ይሄ ይሄ ነገር አፈጻጸሙ ላይ ጥናት ቀርቦበት መንግስት ወስኖ ኮሚቴ ተቋቁሞ እኩል በጋራ ነው እየተፈጸመ እዚህ ላይ ሶስት ነገሮች አሉ መጠቀቅ ያለብን አንደኛ ትጥቅ ይፈታል ለማን ነው ይፈታው ሁለተኛ ማን ፈታለው ከየት መጣሄ ለምን እንደመጣ ኋላ ብራራዋለሁ ያለው የለም እንደውም ሌላ ትጥቅን እንሰጠዋል አሁን ከካላሸን የተሻለ ብረት ታጠቅ ነው እያልና ያለ ነው እንጂ ትጥቁን ይፍታል ብያልና ያለ ነው ከኛ ጋኔ የሞተውና ወደ ህጋዊ መስመር እናስገባው እንጂ እንበት ነው አንዱ ይሄ ነው ሁለተኛ አንደኛውን ክልል ኃይል እንዲኖረው ሌላውን ክልል ግን ኃይል እንዳይኖረው ግን አናደርግም የኢትዮጵያ ውስጥ አይታሰብም ክልሎች ሊይዙት የሚችሉት የጸጥታ ኃይል አንድ ብቻ ነው እሱም መደበኛ ፖሊስ ከዚህ ውስጥ መደበኛ ፖሊስ ምን ማለት ነው አድማ ብታ ያለው መደበኛ ፖሊስ አለው ከዚህ ውጭ አይፈቀድለትም ህጉም አይፈቀድም ነው ሌላው ኃይል ግን ወደ ትክክለኛው የጸጥታ ኃይል መግባት መሻል አለበት አፈጻጸሙ እኩል ነው እያደረግን ያለን አንደኛውን አሳብጠን አንደኛው የምናደርገው አይደለም። የከተማ ቀልደኛ የሚያወራው ወሬ ነው ለእኛ ይህ አይሰራም ትልቅ ሀላፊነት ያለብን ሰዎች ነን ሁለተኛ ኢትዮጵያን እኩል የምናይነን ኢትዮጵያን ምን ስለዚህ አንደኛው አሳብጠን አንደኛውን የምናደርግበት ነገር የለም። ሶስተኛው ፕሮግራም ደግሞ የታጠቁ ኃይሎች መፍታት አለባቸው ለምሳሌ የትግራይ የትግራይ ክልል እንደማንኛውም ክልል መደበኛ ፖሊስ ብቻ ነው የሚኖረው የታጠቀ ልዩ ኃይል የሚባል በፍጹም አይኖረው የኮ 3 አመት ኮታገል በሰላም ስምምነቱና ማዕቀፉ መሰረት ደግሞ ይሄደ ነው ያለው ከባድ መሰረት እየተቀበልነ ሌላውን ትጥቅ ደግሞ ይፈታል ሲደመር በህገ መንግስቱ የጸጥታ ኃይል መከላከያ ፌዴራል ፖሊሲ ይኖራል በክልሎች መደበኛ ፖሊሲ ይኖራል እንደገና ሲደመር ሶስት ሪንጀር ያያል ኢትዮጵያ ህዝብ ሰላሳ ሪንጀር ነው እውነቱ ስለዚህ ፕሮግራማችን መሰረት ደግሞ አፈፃፀሙ ላይ በሁሉም ክልል በሁሉም ክልል በሚባል ደረጃ ይሄንን ውይይት በየደረጃው ያለው አመራር ተዋይቶበታል ተቀብሎታል ደስተኛም ነው በአንዳንድ የአማራ ከባቢና ዩኒቶች ካልሆነ በስተቀር አማራ ልዩ ሀይል የሚባለውም አብዛኛው ተቀብሎታል ይሄ ደግሞ በኮሚኒኬሽን ያለ ችግር ነው ይሄን የኮሚኒኬሽን ችግር እየፈታ ነው ያለ ነው አፈጻጸሙ ላይ የታየው ጉለት ይሄ ነው እንዲህ አይነት ነገር ሊኖር እንደሚችል ደግሞ ኤክስፐርት እናደርጋለን አስበንም ነው የገባ ነው ከዛ ውጭ ግን ባወጣ ነው ፕሮግራም መሰረት በአጭር ጊዜ ይሄን ሀይል ወደምንለው ፕሮግራም እናስገባዋለን ሁሉንም እኩል አድርገን ማለት ነው